ሰላም እንዴት ናችሁ የፎይቴክ ቤተሰቦች? እኔ ያለው ዛሬ ይዤላችሁ የመጣሁት ለጓደኛችሁ ወይም ለጎረቤታችሁ ዋይፋችሁን ፓስወርድ ሰጣችሁ የእናንተ እየተንቀራፈ ካስቸገራችሁ ለሱ የሚሆን መፍትሄ ይዤ የመጣሁት። ከዛ በፊት ግን ለቻናሉ አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ እንጀምር። እሺ እንግዲህ በመጀመሪያ የምናደርገው ወደ ጉግል በመሄድ netcut for windows ብለን ሰርች እናደርጋለን። ከዛ በኋላ በመቀጠል የሚመጣልን ሁለተኛውን ዌብሳይት ነው የምንመርጠው። እሱ ነው የነሱ ኦፊሻል ዌብሳይት፣ ትክክለኛ ዌብሳይት ማለት ነው። ከሱ ላይ netcutን እናወርዳለን ማለት ነው። አወራረዱን ስክሪኑ ላይ እንደምታዩት ሂደቱን በሙሉ ተከታተሉ። netcut የተባለው አፕሊኬሽን በጣም ለብዙ ነገር ነው የሚጠቅመን። ከፈለግን ሰዎች ቲክቶክ፣ ዩቲዩብ የመሳሰሉትን እንዳይጠቀሙ ማድረግ እንችላለን። እሱንም ሂደት በሌላ ቪዲዮ አሳያችኋለሁ። ለዛሬ ግን የሰዎችን ስፒድ በመቀነስ የእናንተ እንዴት እንደሚፈጥን ነው ማሳያችሁ ማለት ነው። በነገራችን ላይ ለጎረቤታችሁ ዋይፋችሁን ፓስወርድ ስትሰጡት እሱም እንደዚህ አድርጎ የእናንተን ማንቀራፍ ይችላል ማለት ነው። ለዚህ ነው የዋይፋችሁን ፓስወርድ ለሰው መስጠት መጥፎ የሚሆነው ማለት ነው። ራሳችሁ እናንተ አሁን የጎረቤታችሁን እንደምትቀንሱት እሱም ከቀደማችሁ የእናንተን መቀነስ ይችላል ማለት ነው። የሚያውቅ ከሆነ እንደዚህ አይነት እውቀት ካለው ማለት ነው። አሁን የምትጠቀሙበትን netcutን በመጠቀም ማለት ነው። እንደምታዩት እንግዲህ በአይዲኤም ማውረድ ትችላላችሁ። እኔ ኦሬዲ ስላለኝ ነው ስታርት ዳውንሎድ ያላልኩት ወይም ያላወረድኩት። ኦሬዲ ስላለኝ እንዳልደግሞ ብዬ ነው። አውርዶ ሲጨርስላችሁ ያው ዴስክቶፕ ላይ በመሄድ ሾርት ከቱን netcutን ትከፍቱታላችሁ። ስከፍቱት ወደ ብራውዘር ነው የሚወስዳችሁ፣ ወደ ክሮም ብራውዘር ይወስዳችኋል። ሎድ ያደርጋል እንደምታዩት እንደዚህ። ያው ሎድ አድርጎ ሲጨርስ ነው ሂደቱን የምንመለከተው ማለት ነው። እስከዛ ግን አጠቃቀሙን ስነግራችሁ ጎረቤታችሁም ሊሆን ይችላል ጓደኛችሁ ይሄን ነገር ተጠቅሞ የእናንተን ዋይፋይ ሊያንቀራፍ ይችላል ማለት ነው። ስለዚህ ግን እናንተ ዋይፋችሁን ፓስወርድ ለጎረቤታችሁ ሰጣችሁ የተንቀራፈ ካስቸገረ ይሄ ሜተድ በመጠቀም ያው ከምትዘጉባቸው ያው ከስዘጉ እንዳይቀየሟችሁ ማለት ነው። ከመዝጋት ይልቅ እንደዚህ ብታንቀራፍፉባቸው የእናንተ ይፈጥናል ማለት ነው። ይሄ በጣም አሪፍ ዘዴ ነው። እንደምታዩት አምጥቶልኛል በቀኝ በኩል ትረስትድ የሚለው ወይም ዚስ ኮምፒውተር የሚለው ይሄ አሁን እየተጠቀምኩበት ያለው ነው ማለት ነው። በጎን ግን እዚህ ጋር ማላቃቸው አሉ ያው የሌሎች ሰዎች የሚጠቀሙበት ማለት ነው። እሱን እንዴት እንደምንቀንስ ነው ማሳያችሁ ማለት ነው። ያው ቲክቶክ ላይ ያሳያችኋል ባንድ ዊድዝ የሚለውን እሱን በመጫን ወደ ግራ ስላይድ በማድረግ መቀነስ ማለት ነው። እዚህ ላይም ተመሳሳይ ነው ማሳያችሁ ማለት ነው። እዚህ ላይ ግን ሙሉ ቪዲዮን ይዤላችሁ የመጣሁት ከመጀመሪያው ጀምሮ እስከ መጨረሻው በደንብ ማየት አለባችሁ ማለት ነው። ስትቀንሱ ብዙ ሰው ይጠይቀኛል፣ ስንቀንስ በዶላር ይጠይቀናል የሚለው ለሱም መፍትሄ ያለው ዶላር የሚጠይቃችሁ ወደ 3 ደቂቃ መጠበቅ አለባችሁ። አንድ ሰው ቀንሳችሁ ለምሳሌ 3 ሰው የሶስት ሰው ስፒድ መቀነስ ከፈለጋችሁ የአንዱን ቀንሳችሁ ሁለተኛውን ለመቀነስ 3 ደቂቃ መጠበቅ አለባችሁ ማለት ነው። ለዛ ነው ዶላር የሚጠይቃችሁ ማለት ነው። ብዙ ሰው የጠየቀኝ ጥያቄ ነው። እሱንም ሂደቱን እናያለን ማለት ነው። አሁን እንደምታዩት ሎድ እያደረገ ነው። ሎድ አድርጎ ሲጨርስ እኛም ማናቀውን ወይም ደግሞ የሌላ ሰው ስልክ ቁጥር አይፒ አድሬስ ወይም ስም ያመጣልናል። ያው እሱን ሲያመጣልን እንዳሳያችሁ ቲክቶክ ላይ ባንድ ዊድዝ የሚለው ላይ እሱን ወደ ግራ ስላይድ ማድረግ ነው ማለት ነው። እሱ ሎድ እስከሚያርግ ድረስ ሂደቱን በሙሉ ተከታተሉ። እመለሳለሁ። እሺ እንግዲህ እንደምታዩት አሁን ይሄንን ማላቀውን አንድሮይድ የሚለውን ኔም ብሎ አንድሮይድ የሚለውን እሱን እየቀነስኩ ነው። እሱን በመቀነስበት ሰዓት እዚህ ጋር ያሳየኛል ፍሪ ዩዘር ስለሆንኩ ወይም በነጻ ስለምጠቀም ትንሽ ደቂቃዎች መጠበቅ አለበት። ቀደም የሌላ ሰው ስለቀነስክ ይለኛል። እዚህ ጋር የምትሉት ኦኬ ብላችሁ 3 ደቂቃ መጠበቅ ነው ማለት ነው። ይሄንን ነው እንግዲህ ብዙ ሰው የጠየቀኝ ማለት ነው። እዚህ ጋር ካያችሁት የማስተር ካርድ ያመጣላችኋል። እዚህ ጋር የሚለውን በደንብ ካያችሁት 179 ሰከንድ ጠብቅ የስፒድ ሊሚት ለመቀነስ የሰዎችን ነው የሚለኝ። 179 ሰከንድ ጠብቀዋል።
አዎ አሁን እንግዲህ እንደምታዩት ባንድዊድዝ የሚለውን ቀንሼበት ወደ ግራ አምጥቼዋለሁ። እንደምታዩት ቅድም የነገርኳችሁ ደግሞ እንደዚህ ቲክቶክ፣ ትዊተር፣ ፌስቡክ የመሳሰሉትን ደግሞ ሰው እንዳይጠቀም ማድረግ ትችላላችሁ በእናንተ ወይ እንትን ማለት ነው ዋይፋይ ማለት ነው። እሱ ብቻ አይደለም ፖርንም የመሳሰሉትን ህጻናት እንዳይጠቀሙ ማድረግ ትችላላችሁ። ዩቲዩብን ብሎክ ማድረግ ትችላላችሁ። እሱን ደግሞ በሌላ ቪዲዮ ይዤላችሁ እመጣለሁ። ለቻናል አዲስ የሆናችሁ ሰብስክራይብ፣ ሼር በማድረግ እንቀላቀላችኋለሁ። ባባይ ቻው።